በሉ የቤተ ክርስቲያን እስትንፋስ ነው። አንደኛ ተሰሎንቄ 5:17 ጸሎት የሰይጣን ፈተና መቋቋሚያ ነው። ጸሎት የቤተ ክርስቲያን እስትንፋስ ነው በሉና አንደኛ ተሰሎንቄ 5:17 ሌላው ጸሎት የሰይጣን ፈተና መቋቋሚያ ነው። ማቴዎስ 26:41 ኤፌሶን 6:10-12 ሌላው ጸሎት የመንፈሳዊ ስጦታዎች መቀበያ ነው። ጸሎት የመንፈሳዊ ስጦታዎች መቀበያ ነው። የሐዋርያት ሥራ 4:31 ጸሎት የመንፈሳዊ ስጦታዎች መቀበያ ነው። የሐዋርያት ሥራ 4:31 ጸሎት የመንፈሳዊ ስጦታዎች መቀበያ ነው። የሐዋርያት ሥራ 4:31 የሐዋርያት ሥራ 1:14 የሐዋርያት ሥራ 2:4 የሐዋርያት ሥራ 1:14 የሐዋርያት ሥራ 2:4 ሌላው ጸሎት ከችግር የምንወጣበት ድልድይ ነው። ጸሎት ከችግር የምንወጣበት ድልድይ ነው። ኤፌሶን 6:18 ኤፌሶን 6:18 ያዕቆብ 5:15 ያዕቆብ 5:15 አንደኛ ዮሐንስ 5:16 ሌላው ጸሎት የወንጌል መደገፊያ ነው። ጸሎት የወንጌል መደገፊያ ነው። ቆላሲያስ 4:2-4 ቆላሲያስ 4:2-4 ሌላው ጸሎት የጌታ ዳግም ምጽአት መፈለጊያና መጠባበቂያ ነው። ጸሎት የጌታ ዳግም ምጽአት መፈለጊያና መጠባበቂያ ነው። ራእይ 22:20 ራእይ 22:20 ጌታ ይባረክ። ቀና በሉ እስቲ ጨብጥ ወጣጣ ተገባችሁ ላለው ሰው ጸሎት በሉት እስቲ የቤተ ክርስቲያን በሉት እስቲ እስትንፋስ ነው በሉስ። እሺ ማን ነው ጥቅሱን ቶሎ ቶሎ የሚያወጣልኝ? አንደኛ ተሰሎንቄ 5:17 ሁል ጊዜ ደስ ይበላችሁ፣ ሁል ጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ። ሳታቋርጡ ምን ሆኑ? ጨብጡትና ንገሩት። ጸሎት አልፎ አልፎ አይደለም በሉት እስቲ። ሁል ጊዜ ማድረግ ያለበት ተግባር ነው በሉት እስቲ። ስፔሻሊ ክርስቲያን ስፔሻሊ አገልጋይ ጸሎት ህይወቱ መሆን አለበት። ሳታቋርጡ ሁል ጊዜ ምን አድርጉ? ጸልዩ። ጸሎት ደግሞ የግድ ተንበርከከ ብቻ አይደለም። ስራ እየሰራ ቤት እየወለወልሽ መጸለይ ትችያለሽ። እንጀራ እየጋገርሽ አየሩን ማቀጣጠል ትችያለሽ። ለምን አሜን አትሉም? አሜን። አሁን ለምሳሌ እኔ ያው መንፈሴ ዝም ብሎ አሁን በልሳን ይጸልያለሁ። ስላለማመድኩት ነው። እዚህ እያስተማርኩ በመንፈስ እጸልያለሁ። አሁን እያስተማርኳችሁ የአንዳንድ ሰዎችን ሚስጥር መረዳት እችላለሁ። ለምን? መንፈሴ ንቁ አድርጌዋለሁ። ኮንሽስ ማድረግ ያለባችሁ ስፒሪታችሁን ነው። ለምሳሌ ስፒሪታችሁ ኮንሽስ ሲሆን ስጋችሁ እያወራ መንፈሳችሁ ስለ ሰዎች እኔ አሁን ይበቃኛል። አሁን ለምሳሌ ወንድሜን ለማየት በቃ በቂ አንድ ጊዜ የተወሰነ ደቂቃ ካየው ዳውንሎድ አድርጌያለሁ ያንተ ላይፍ። ረጅም ሰዓት አያስፈልገኝም። ገባ? አሁን አንተን ለማወቅ ብዙ መወራጨት አያስፈልገኝም። ስፒሪቴን ኮንሽስ ስላረኩት ከአንተ ጋር እሺ፣ ሰላም ነው፣ ሁሉ መልካም ዋለ፣ በቃ ጨርሼዋለሁ፣ አለቀ።
አሜን አሜን አሜን። መንፈሳችሁ ፈጣን ነው። አሁን ለምሳሌ ያክል ፓስተር ቤት ሄደ በሰከንድ ውስጥ ቤት ሳሎን ጓዳ ያለው ነው ነው እስቲ አሁን በመናበ ሂድ በዚህ በኮንሺየስ ማይንድ ሳሎን ጓዳ ያለው ጨረስክ መጣለ ሰከንድ ሞላው 5 ሰከንድ አለው ለምን ስለምታቀው ስፒሪታችሁ ሁሉን ማወቅ ይችላል። አሜን። እሺ ሰሞኑን ቆይ አስተምራችኋለሁ ሐሳቡን ካል እንዴት የፕሮፌቲክ አኖይንቲንግ እንዴት ማንቀሳቀስ እንደምችሉ እንዴት ድምጽ መስማት እንደምችሉ እንዴት ራእይ ማየት እንደምችሉ ስለሱ ነግራችኋለሁ። አሁን ሌላ ርዕስ ውስጥ ነው ያለሁት። አሁን ሁላችሁ የአንበሳ ባስ ብላችሁ ሁሉም ሰው በአንዴ የአንበሳ አውቶቡስ ያቅ ለምን ማይንዳችሁ ስቆጭ ብሏል። ልክ መንፈሳችሁ እንደዛው ነው። ዳግም የተወለደው መንፈሳችሁ ስለሆነ ልክ እግዚአብሔር ደግሞ የተቀመጠው መንፈሳችሁ ላይ ስለሆነ እዚህ ቁጭ ብለን ካናዳ ገባው ወጣው አይድኩ ምን ሰውየው እኮ እዚህ ቆሟል። ካናዳ መቼ ሄደ? ያለ ቪዛ መንፈሱ ነው የሚሄደው። እሺ በቃ እንጠብቅ። አንዳንዱ ጨነቀው ጌታ ሆይ ምንድን ነው የሚያወራው? ስፒሪትን ኮንሽስ ማድረግ አሁን ያብዛኞቻችሁ ነፍሳችሁ ነው ኮንሽስ፣ ስጋችሁ ነው ኮንሽስ። ለዛ ለሰይጣን ለዓለም ለኃጢአት ቅርብ ነው የሚሆነው። እሺ ጸሎት በሉት አጠገባችሁ ያለው የቤተ ክርስቲያን እስትንፋስ ነው በሉት። እስኪ ሌላ ነገር ጸሎት በሉት። እስኪ ድገሙ ጸሎት የሰይጣንን ፈተና መቋቋሚያ ነው በሉት። እሺ አንብብልኝ ማቴዎስ 26:41 ሰይጣን የሚያመጣባችሁን ፈተና መቋቋም የምትችሉ ሰዎች የጸሎት ሰዎች ናችሁ። የጸሎት ሰው ካልሆናችሁ ሰይጣን የሚያመጣባችሁን ፈተና መቋቋም አትችሉ። ልክ እንደ ሙዝ ልጣጭ እያነሳ ያፈርጣችኋል ሰይጣን። ማቴዎስ 26 ወደ ፈተና እንዳትገቡ ትጉና ጸልዩ። ወደ ፈተና እንዳትገቡ ትጉና አልቅሱ ይላል። ዙሩ ይላል። ምን አርጉ? ጸልዩ። ኮሚቴ ሰብስቦ አይለም ወደ ፈተና እንዳትገቡ ትጉና ምን አርጉ? ጸልዩ። እሺ ቀጥልልኝ ሌላውን ጸሎት በሉት አጠገባችሁ ያለውን ሰው የመንፈሳዊ ስጦታዎች መቀበያ ነው በሉት። የሚጸልይ ሰው ይወላጭ የጸሎት ህይወት ያለው ሰው ብዙ መንፈሳዊ ስጦታዎችን መቀበል ይችላል። ለባርካችሁ እንደ እግዚአብሔር ሰው ከዚህ ቀን ጀምሮ የተለየ የጸሎት ህይወት እንደ ብርድ ልብስ ላያችሁ ላይ ይቀመጣል። ከዚህ የተነሳ ማአት የጸጋ ስጦታዎች በህይወታችሁ ላይ መገለጥ ይጀምራል። የሚጸልይ ሰው አትለምዱትም፣ ልትለምዱት አትችሉም። ለምን? ዛሬ የሆነ ስጦታ፣ ነገ የሆነ ስጦታ። አሜን። የጸሎት ህይወት ያለው ሰው ማለት ይሄ እንደም ይሄ እንዴት ነው? ሳሙና በለው። ሳሙና ትጨብጠዋለህ፣ ፍትልክ እያለ ነው ከጅም ይወጣው። ልክ እንደዛ ነው። አሜን። ለምሳሌ ጸሎት ደግማችሁ ነቅነቃ ጸሎት በሉት። እስቲ መንፈሳዊ ስጦታ መቀበያ ነው በሉት። አብዝተ ጾም በሉት። እስቲ አብዝተ ጸልይ በሉት። ብዙ ትቀበላለህ በሉት። ያመነ አሜን ሲል ይሆንለት። አሁን በነገራችን ላይ በተለየ መንገድ እግዚአብሔር አምላክ በኢትዮጵያ ወጣቶች ላይ ረሃብ ከቷል። አብዛኛው ወጣት የሚራበው የሚጠማው እግዚአብሔርን ነው። አሜን ይሁንላችሁ። አሜን። ይሄ እኮ በረከታችን ነው። በተለይ ከውጭ ዓለም የምትመጡ ሰዎች ይገባችኋል። አሁን የነጮች ቸርች ባዶ ነው። ሽማግሌዎች ምናምን አሮጊቶች የደከሙ ሰዎች 10 20 ሰው ነው የሚሄደው። አሁን አብዛኛው ኢትዮጵያ ውስጥ ያለው ወጣት የሆነ እግዚአብሔር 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 እግዚአብሔር። አሜን ይሁንላችሁ። አሜን። ሲጩና አሜን ፓሎስ። አሜን። ይገርም ነው። አብዛኛው ወጣት ጠይቁት፣ ምንድነው የምትፈልግ? ቅባት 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 ቅባት። እስቲ አንድ ሰው ኢየሱስ ይበል። እስቲ ኢየሱስ። ይህ ከእግዚአብሔር ነው እኮ በእውነት። ኢትዮጵያን እግዚአብሔር ይወዳታል። እኔ ኢትዮጵያን እግዚአብሔር እንደሚወዳት ምልክቱ አንዱ ወጣቱ እግዚአብሔርን መፈለግ ጀምሯል። ደክሞ እንኳን ቸርች ይመጣል። ደስ አይልም? ዋው ዋው! ለጌታ ክብር አጨብጭቡ። እስቲ እንዴ ይውለስ ደክማ አይደለም
እየተንፋቀከን ቸርችና አባቴ ያነሳል አሜን። አንዳንድ ሰዎች እኔ ከዚህ በኋላ ጌታን አላመልክም አላገለግልም ጌታ ካልተናገረኝ መጥሉ ይሄ የህፃን ልጅ ንግግር ነው። እሺ ድጋሚ እንደዚህ አይነት ጸሎት እንዳጸልይ ይሄ ወጋውት እንደዚህ አይነት መንፈስ ይሄ ጌታ ካልተናገረኝ ቸርች አልመጣም ጌታ ካልተናገረኝ አላገለግልም ይሄ ጌታ ካልተናገረ ባከ አይናገር ለዘላለም እግዚአብሔር እግዚአብሔር ነው። አንተ ጮና እግዚአብሔር እግዚአብሔር ነው በለስ እግዚአብሔር እግዚአብሔር ነው ዲካታስ ፓራዲካታስ ቆይ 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 ለምሳሌ ያክል የሆነ ብር ለእግዚአብሔር ቢሰጠው መልሶ ባይሰጠኝ እግዚአብሔርነቱ ይቀራል እንዴ? ቢሰጥ እግዚአብሔር ባይሰጥ እግዚአብሔር ያድነናል። ባያድነን እንኳን አንተ ላቆምከው መስል አንሰግድም። እንደዚህ አይነት ጄኔሬሽን በመድረ በኢትዮጵያ ላይ በኢየሱስም ይበዛል። አንኮንዲሽናል የሆነ ላቭ ምንም ያለምንም ቅድመ ሁኔታ እግዚአብሔርን የሚያመልክ ያለምንም ቅድመ ሁኔታ እግዚአብሔርን የሚያገለግል ተውልድ በመድሪቱ ላይ ይነሳል። ዴ ስላጎረሰኝ አላመልከው በበላ ባልበላ በልብስ ባልሰጥ ቢሰጠኝ ባይሰጠኝ እግዚአብሔር ለኔ እግዚአብሔር ነው። ባከብረው እግዚአብሔር ነው ባላከብረው እግዚአብሔር ነው። ከፍ ብለው ከፍ አይልም ዝቅ ብለው ዝቅ አይልም። ሃሌሉያ ብራካታሲ ብራታሲቲ አሜን አሜን አሜን። እንዴ እንደዚህማ እናደርግም ቁጭ ብሎ እዚህ ጉባኤ ውስጥም በአለም ዙሪያ ያላችሁ ጌታ ካልተናገረን ከጌታ ቤት ወጣለ ተው እንጂ አዛ በእግዚአብሔር ፊት በገምቦ ውስጥ እንዳሉ ምንድናቸው ጠብታ እንዴ ነው የሚያየው አለምን እንኳን አንቺን አይደለም ወጭን በፉኝት በፍኝ ምን ያርግ ይሰፍ በየአለምን ውሃ እንድቻርገው ነው የሚሰፍረው ተራራን በስንዝር ይለካ። ታዲያ ይሄን አምላክ አንተ በእጆቼ መዳብ ምን አርገሻለ እጅ ውስጥ እኮ ነው ያለሽ እንዲህ ብሎ እኮ ነው የሚያይሽ አሜን በኢየሱስ አሜን። አካፓ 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 ራክለቶ ዘንያ ጨብጡትና በደም ነው ጥግ ድረስ ነው የሚያቀኝ በሉት እስ ጥግ ዓለም ሳይፈጠር ያውቀኛል በሉስ ትንቢት መጣ አልመጣ ተነገረ አልተነገረ ሰው ከሚነግር ትንቢት በላይ ስላንተ ተነገረው ቃል የጸና የትንቢት ቃል የእግዚአብሔር ቃል ነው። ያን ሰው ጮሆ አሜን ይበልስ አሜን። አካቱስ ያን ሰው ጮሆ አሜን ይበልስ አሜን። ቁጭ በሉ ከልቤ ነው ምና አሁን እኛ ጋር አዳማ መጣችሁ ትንቢት ልናገር ከመትልና ላስተምር ነው ስል ህዝቡ መቀመጫ ቦታ አይኖርም ላስተምር ነው ስልገና ምክንያቱም ህዝቡ በእግዚአብሔር ቃል ግራውንድ ላይ ነው። ሰውን ሰው ስላንተ ካለው በላይ በሉስ ሰው ስላንተ ካለው በላይ ሰይጣን ስላንተ ካለው በላይ በሉስ ሰይጣን ስላንተ ካለው በላይ ይሄ ስላንተ የተናገረው ትክክል ነው በሉስ አሉ የተናገረው። ቆይ ቆይ እኛ ከትንቢት ከፍለን ነው የምናውቀው። ኤልያስ እንኳን 7000 የቀሩትን ቅሬቶች ማየት አልቻለም ብቻዬን ቀረው ሲል ኖ ኖ ኖ አንተ ያላያቸው አሉ አሉ። አሜን። የእግዚአብሔር ቃል ከትንቢት በላይ የጸና ቃል ነው። እኛ መሰረታችን ትንቢት አይደለም ፈውስ አይደለም አጋንንት ማውጣት አይደለም። የኛ መሰረት ክርስቶስ ነው። በክርስቶስ ላይ ተመስርተናል። በክርስቶስ ላይ እናድጋለን። አሜን። ጩና አሜን በል ቁጭ በለው ቼካታ ሶፕራታዚያ ተባሃ ንገሩት የተመሰረትኩት በሉት እስቲ የተመሰረተ እግዚአብሔር ቃል ላይ ነው በሉት እስቲ እግዚአብሔር ቃል ላይ የኔ መሰረተ ቃሉ ነው በሉት እስቲ መሰረተ ቃሉ ነው። ፕሮካታ ሲያታ ሶፓ አውሎስ እንደዚህ አለ እንደ ፕላተኛ ያናጼ አለቃ መሰረተል መስርቻለሁ ማንንም በላዩ ላይ እንዴት እንዲያነስ ይጠንቀቅ። መሰረቱ ደግሞ አንድ ነው ትንቢት ነው አይለም ፈውስ አይለም አጋንንት አይለም ክርስቶስ። ጩና አሜን በል አሜን። ቁጭ በል አይውላችሁ በልዩ ልዩ ጸጋ ባላገለግል ትችት ነው የሚመስለው። ምን ናገረው ሁሉም ባለም ዙሪያ ያለ ሰው ይሰማል።
ትንቢት ነው ተነብያለሁ አጋንንት ነው አወጣለሁ ፈውስ ነው ተሰጥቶኛል ስጦታው እኔ አሁን ባውራ ያምርብኛል ጸጋ ላይ አይደለም ተደገፈው ሰጪው ላይ ነው የምትደገፈው አሜን ጸጋ ሲፈልግ ይመጣል ይሄዳል ነገር ግን ሰጪው ለዘላለም ከኔ ጋር አብሮ ይኖራል አሜን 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 ሰማይና ምድር ያልፋል ቃሌ ለዘላለም ጸንቶ ይኖራል ሮሴት ህዝቡን በትንቢት አልሰበሰብንም ህዝቡን የሰበሰበው እግዚአብሔር ቃል ነው አሜን ባይዘ በትንቢት የመጣ ሰው በትንቢት ይሄዳል በቃሉ የመጣ ማንንም ሊነቀልቀው አይችልም አሜን አንድ ሰው ትንቢት ነግረው እዚህ መጥቶ ሌላ ትንቢት ሲመጣ ጥሎ ከጌታ ይሄዳል በእግዚአብሔር ቃል የተመሰረተ ቢነቀነቅ እንኳን ሊነቀነቅ ይችላል ሊነቀል ግን አይችልም Come on somebody shout hallelujah hallelujah ቁጭ በሉ ስለዚህ ስነ ስርዓት ያዙ እግዚአብሔር ስላልተናገረ ምናምን ችግር አትፍጠር ወዴት ነው የምትሄደው የት ነው የምትሄደው ንካርጉ የት አፈር ነው የምትሄደው በሉ ዲካ ኦፓታሲያ ጴጥሮስ እንደዚያ እናንተስ ማየ ትፈልጋላችሁ ጌታ ሆይ ካንተ ወዴት እንሄዳለን አንተ የህይወት ቃል አለ ወዴት ነው የምንሄደው ከኢየሱስ አሌታቦስ ዲ አካቱቫ ማያት ለጎሲቲ ጴጥሮስ እንደዚያ ጌታ ሆይ ሁሉም ትለን ተከተል ምን ጥሎ መጣ መረብ ነው ጥሎ የመጣው አሳ አሳ ከሚልበት ነው የመጣው ነው አላቀው መስሎ ነው ችግር የለው በሰማይ የሰላለም ይወት በመድር ማተጥፍ አሜን ቁጭ በሉ እንዴ ኢየሱስ ደግ ነው አላቀው ደሞ ኮነ ጴጥሮስ ድፍረቱ ሁሉን ጥለንተ ምንም ተወለላል አንዳንዶቻቹ አታካምት ቲቲያ አስተማሪ ነው የውለሽ ብር ደሞ ውስጥ ለመጣ ያዙ ይልቀቁኛ አትበል ይዘን እንለቀሃለን በቃ ችግር አታብዛ ግን ኢየሱስ አይነቅም ምን አለ በሰማይ የዘላለም በመድር መጥቶ አንዳንዱ ቸርች መጥቶ ያካብደ እኔ ኮንተንትዬ ምን ጥለን የመጣው እንዴ ጥለን ከመጣናው ይልቅ የተሰጠን ይበልጣል አሜን ሙቾ ተሮ ሾሮ ከሲባሳ ያታባሃ አይ ቁጭ በሉ ይቀልዳሉ እንዴ ቁጭ በሉ ብዙ ጊዜ ግን ሰዎች ማያጠቅሳለች ፓስተር በሰማይ የዘላለም ህይወት ብሎ በመድር 100 እጥፍ ከሰደት ጋር ይላል ከሰደት ጋር ያቺን ጥቅስ ብዙዎች አያዩ ከሰደት ጋር በመድር 100 እጥፍ ከምን ጋር ከሰደት ጋር ፓኬጇ ቅርጫቷ ስደት አሁን አንዳን ቅባት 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 ነው የምትለው ቅባት በራሱ አቧራ ይስባል ልክ እኮ ስትቀባ ችግር ይሰድባል ሰይጣን ነው ምናምን ነው ምና ችግር ያለው የጠራ አምላክ የታመነ ነው አሜን ብቻ እግዚአብሔር ካንተ ጋር ይሁን ሱኮቱ ኮፓራ ያሱ ካተባ ያንደ ሰው ኢየሱስ ይበልጽ ኢየሱስ ቁጭ በል ሃሌሉያ ዘካታላ ፕሮቴሴ አሜን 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 ከፈርጉና ኢየሱስ ካንተ ወደትም አልሄድም በሉስ ኢየሱስ ካንተ ወደትም አልሄድም እኔ መጀመሪያ ተመርቴ ማስተምራችሁ ጠንካራ አገልጋይ አይደለም ጠንካራ ክርስቲያን እንድትሆኑ ነው ጠንካራ ክርስቲያን ጠንካራ አገልጋይ ነው እስቲ ኡ በሉስ ኡ ሰይጣን ግራ ይገባው እንዴት ያርጎ ሰይጣን ስማ በሉስ ሰይጣን ስማ ማንንም አይቻል መጣሁን በሉስ ማንንም አይቻል መጣሁን የምነተን ጀማሪ በሉስ የምነተን ጀማሪ የምነተን ፈጻሚ በሉስ የምነተን ፈጻሚ ኢየሱስን አይቻል በሉስ ኢየሱስን አይቻል ከፊቴ ያለውን ሩጫ በሉስ ከፊቴ ያለውን ሩጫ በትግስት ሮጣለሁ በሉስ በትግስት ሮጣለሁ ካም ኦን ሃሌሉያ ቁጭ በል የኛ ኢየሱስ እንከን የሌለበት ችግር የሌለበት
perfect የሆነ የምነቴ ጀማሪ የምነቴ ፈጻሚ ነብይ አይደለም ሐዋርያ አይደለም ፓስተር አይደለም ኢየሱስ ጩና ኢየሱስ ወልስ ኢየሱስ ማዚ ኮሶሮ ባሻ ኦኮ ተባሲ ተባሃ ኢየሱስ ወልስ ኢየሱስ እንዴ አሜን አሜን እንትና ናይቻ አይደለም ኢየሱስን የተከተልኩት ስለ ጎደለ ስለ ሞላ አይደለም ኢየሱስን የተከተልኩት በኖር ለሱ በሞት ለሱ ነካርኩትና በኖር ለሱ በሞት ለሱ በለውስ ለማ ለኢየሱስ ለወደደኝ ላዳነኝ በደሙ ለቀደሰኝ ለአምላኩና ለአባቱ መንግስት ወራሽ ላደረገኝ ለርሱ ቁጭ በለው ትክክ እስ አሜን አሜን ኢየሱስን አታስፈራራው ሊሄድ ነው ብርቅ አይደል ለሞት ነው ለሱ ብርቅ አይደል በአለም ብዙ ሰው ይሞታል ሞት ነው ሚሉ ግን አሁን ኢየሱስ የሚፈልገው ለሞት ነው ሳይሆን ለሞት ልፈልጋለሁ ሚል ሰው ይሰማል በቃ ገፋርገውና እየሰማ ነው ወይ በለውስ ሰው ለሴት ፍቅር ሰው ለሴት ፍቅር አበድኩ ምናምን ይላል አይደል እኛ ያሳበደን የኢየሱስ ፍቅር ነው አሜን ቱቶሮቦሲያ የኢየሱስ ፍቅር እኛን አሳብዶናል ያመነ ጮሆ አሜን ይበልስ ብራታ ካፓሻ ታራስ ከዚህ ከዚህ በኋላ በሴት ፍቅር አታብዱ በወንድ ፍቅር አታብዱ የኢየሱስ ፍቅር ያሳብዳችኋል ጩና ዘላ አሜን በል ለሱ መኖር እንፈልጋለን ልጅነቴ ለኢየሱስ ወጣትነቴ ለኢየሱስ ጎልማሳነቴ ለኢየሱስ እርጅናዬ ለኢየሱስ አሜን ጩናስ ኢየሱስ ወልሲ ኡካዳስ እው ስሙ ሰሞኑንማ በክርስቶስ ፍቅር ነው የማሳብዳችሁና አሜን ኢየሱስ በመንፈሳችሁ በነፍሳችሁ በስጋችሁ በደማችሁ በአጥንታችሁ ጩና ኢየሱስ ወልሲ ኢየሱስ ቴ ግሪኮች ጥበብን ይሻል አይሁዶች ምልክትን ይሻል እኛ ግን የተሰቀለው ክርስቶስን እንሰብካለን ኡናሲ እኔ ግን በለውሲ የተሰቀለው በለውሲ ተሰቀለው ክርስቶስ በለውሲ ክርስቶስ እሰብካለው በለውሲ እሰብካለው ከዚህ በኋላ ምልክት አይታ ተከተለ አሜን የሆነ ታምር አይታ ተከተለ አሜን ኢየሱስ በራሱ ለኔ ታምር ነው ኢየሱስ በራሱ ለኔ ምልክት ነው አሜን ኢየሱስ ለኔ ከበቂ በታይ በቂ ነው ነከቶ ኢየሱስ ለኔ በለውስቲ በቂ ከበቂ በላይ ነው በለውስቲ ሰይጣን ክራይክበው ከዚህ በኋላ በሀገሬ በኢትዮጵያ ላይ የሚነሱ ወጣቶች የሚነሱ አገልጋዮች በቆሙበት ኢየሱስን ይናገራል ህይወታቸው ኢየሱስን ይናገራል ኑሯቸው ኢየሱስን ይናገራል ለኢየሱስ ያበደ ትውልድ ይነሳል ኮታስ ጩና ኢየሱስ ወልሲ አሜን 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 እንደ ዴማስ ዓለም ወደው የሚሄዱ አይደለም እንደ ጢሞቴዎስ ልጄ ጢሞቴዎስ ግን የክርስቶስን አለ
ሁሉ የራሱን ይፈልጋል። ልጅ ጢሞቴዎስ እንደዛ አይደለም፣ የማንንም አይደለም፣ ጥቅም ፈላጊ አይደለም፣ ወንጌል ለሱ ማትረፊያ አይደለም። አጆቶ ኮምፓርቲ ካልኮስታ ታቲያሳካ ኢየሱስ ወለሲ ኢየሱስ ሚገርም። አንዳንዱ ሲያገለግል ራሱ ካልኩሌት አድርጎ ነው እንደዚህ ባደርግ እንደዚህ ተወካው። ትንቢት ራሱ ሲናገር አስልቶ ነው። እንዴ ትንቢት ነግረው እንደዚህ ከሱ አገኛ እንዴ ፈውሼ እንደስ ነው ነው say no but I'll say no በጌታ በኢየሱስ በሕይወት ዘመናችሁ የናንተ መጀመሪያ መጨረሻችሁም ኢየሱስ ይሆናል። አሜን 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 አሜን። ንገረው መጀመሪያዬም በሉስቲ መጀመሪያዬም መጨረሻዬም በሉስቲ መጨረሻዬ ኢየሱስ ነው በሉስቲ ኢየሱስ ነው። ማለት መጨረሻ አይደለም ያልኩት መጨረሻ። ኢየሱስማ መጨረሻ የለው። የኔ መጀመሪያ የኔ መጨረሻዬ መጣቀለያዬ መደምተሚያዬ መቋጫዬ የእግዚአብሔር ልጅ የናዝሬቱ ኢየሱስ። አሜን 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 አሜን። በስጋ ከዳዊት ዘር የተወለደ እንደ ቅድስና መንፈስ ከሙታን የተነሳ የእግዚአብሔር አብ ልጅ ሆኖ በክብር የተገለጠው የእግዚአብሔር ልጅ ኢየሱስ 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 ኢየሱስ። ጄ.ደብሊው ስሙኝ፣ አየሩን በኢየሱስ ሞልቼ እሄዳለሁ። አሜን። አትሞስፌሩን በሙሉ ዘራፍ በልሲ ዘራፍ። እንደዚህ የሚያሳብደኝ የሚያቃጥለኝ በልጅነቴ ያገኘሁት የልጅነቴ አምላክ ኢየሱስ። ሰው መስክሮልኝ አይደለም፣ ሰው ነግሮኝ አይደለም፣ መጽሐፍ አንብቤ አይደለም። ኢየሱስን በዓይኔ ፊት ለፊት አይቼዋለሁ፣ ተገናኝቼዋለሁ። ገና ያኔ በልጅነት እንደዚህ አልኩ፣ ኢየሱስ የምትባለው እውነት ከሆንክ ተገለጥልኝ አልኩኝ። ለአምስት ሰዓት ሞትኩኝ። ለአምስት ሰዓት በሞትኩ ሰዓት ኢየሱስን ፊት ለፊት አየሁት። ሲኦልን አሳየኝ፣ መንግሥተ ሰማያትን አሳየኝ። መጨረሻ ላይ እንደዚህ አለ፣ መጽሐፍ ቅዱስ ሰጥቶ አንተ የኔ ነህ ብሎ ሰጠኝ። ወደድኩት ወደድኩት፣ አፈቀርኩት። ማን ነው ከኢየሱስ የሚለው? ማን ነው ማን ማን ፊላቶስ ፕራታሲካ ማንንም ከኢየሱስ እንደማይለይ ተረድቻለሁ። አሜን። ሞት ነው አይለየኝ፣ መከራ አይለይ፣ ስደት አይለይ፣ ሰይፍ አይለይ፣ ያለው አይለይ፣ የሚመጣው አይለየኝ። ተወደደን በርሱ ከአሸናፊዎች እንበልጣለን። ሁራኩፓታስ ከንታ ዘኮ ቬላ ፕራታሲቲካ ራባ ፔንካ ቱንቶ ኩንዶ ኢቶ ካባሲ ፕራታሰ ፓያ ታዝላ ዶሎ ባሳ ፕራታሰ ከተሞ ኢየሱስ ወሎ ኢየሱስ። ወዳጄ ዞር በል እባክህ፣ እኛን የነካን ኢየሱስ ነው። አሜን። በህይወቴ የመጀመሪያዬ አንተ ኮነ የመጨረሻዬ በህይወቴ የመጀመሪያዬ አንተ ኮነ የመጨረሻዬ የመጀመሪያዬ የመጀመሪያዬ ኢየሱስ ጡና ኢየሱስ ወልስ ኢየሱስ። ምን አባቴ ይሻለኝ? ሁልጊዜ ትኩስ ጴንጤ ነው የሚያደርገኝ። ኦቹካ አዛና ማማማ ሲያ ከላ ቶሬቨምባ ካሳታ ትኩስ ጴንጤ አየ። ትኩስ አዲስ ፍሬሽ ክርስቲያን ቁጭ በሉ ሲዱ